ሰላም ሰላም፣ እንዴት ናችሁ? ውዴት ዩ ቤተሰቦች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለማታውቁኝ ቤተልሔም እባላለሁ። ዛሬ ገና ደግሞ ወደ እኔ ቻናል የመጣችሁ ደግሞ ሰብስክራይብ፣ ላይክ እያደረጋችሁ ቻናሉን ደግፉልኝ። ከሀገር ቤት ነው እንግዲህ እኔ የምሰራው፣ ድጋፋችሁ አይለይ። ነባር ቤተሰቦቼንም ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁል ጊዜ እየደግፋችሁኝ ስለሆነ በጣም ነው የማመሰግነው። አሁን ይሄን የመሰለ ቆንጆ ዛሬ መኮሮኒ እንሰራለን። በጣም ተወዱታላችሁ። እዚሁ እሳት ላይ የሚያልቅ ነው። ቆንጆ ተደርጎ አቦ ከሁሉም ነገር ጋር እየተጠበሰ የሚሰራ የሚጣፍጥ ጤናማ የሆነ መኮሮኒ ነው ዛሬ ይዤላችሁ የመጣሁት። አሁን ወደ ስራው እንለፍ። እዚህ ጋር አሁን መጥበሻ ጥጃለሁ። እሱ ላይ ሽንኩርት አድርግበታለሁ። በጣም ቀላል የሆነ የመኮረኒ አሰራር ነው ዛሬ የምንሰራው። የተወሰነ የሚበቃኝን ያክል ዘይት ጨምራለሁ። አሁን ሽንኩርቱ እንደዚህ በሰል እያለልኝ ስለሆነ ትንሽ ነጭ ሽንኩርት ጨምራለሁ። ሳይበዛ ማለት ነው። ይሄው እንደዚህ ትንሽ ከተቁላላልኝ በኋላ በጣም ትንሽ ውሃ ጨምሬ ትንሽ በርበሬ ለከለር ጨምርበታለሁ። ቲማቲም አልጨምርም። በጣም ትንሽ በርበሬ ለከለር እንደዚህ ያክል ጨምርበታለሁ። በጣም ትንሽ ነው። አሁን እንደዚህ ከተቁላላልኝ በኋላ እዚህ ጋር ተወሰነ የተቀቀለና ካሮትና ድንች አለኝ። ተወሰነ ያክል ቀቅዬው ነው የከተፍኩትና እዚህ ጋር ትንሽ ነው በሽንኩርቱ ጠበስ የማደርገው። አሁን እዚህ ጋር ካሮትና ድንቹ እንደዚህ ከሽንኩርቱ ጋር ከተቁላላልኝ በኋላ እዚህ ጋር ደግሞ ቦሎቄ አለኝ፣ ትልቁ ቦሎቄ ማለት ነው። ዘፍዝፌው ነው ዘፍዝፌው ማታ ዘፍዝፌ ለጠዋት ቀቅዬው ነው ቦሎቄውን። በጣም ቆንጆ ጤናማ የሆነ ዛሬ መኮሮኒ ነው የምንሰራው። አሁን እዚህ ጋር ትንሽ ጨው አረግበታለሁ። እንዲሁም ደግሞ በጣም ትንሽ ቁንዶ በርበሬ አረግበታለሁ፣ ጣዕሙን እንዲያጣፍጥልን ማለት ነው። ጣዕሙ ቆንጆ ነው የሚያደርግልን። እንደዚህ ቁንዶ በርበሬ እንጨምርበት፣ ቆንጆ ይሆናል። አሁን እዚህ ጋር የቀቀልኩት መኮሮኒ አለ።
መኮረኒውን ቀቅዬ ነው እንግዲህ ለሰዓት ቁጠባ ብዬ ያመጣሁት። አሁን እንትን እንዳይሆን እንዳይልብን እንደዚህ እንደዚህ እያደረግን እናማስለዋለን። አብሮ እንደዚህ ጥብስ ሲል በጣም ቆንጆ ነው የሚሆነው። አሁን እዚህ ጋር የተወሰነ ቃሪያ አረንጓዴውና ቀዩ አለኝ፣ እሱን ጨምርበታለሁ። አሁን ተመልካቾቼ እንደዚህ ሆኖ ቆንጆ ሆኖ ስለደረሰልን በእቃ ላይ አድርጌው ደግሞ ይዤው እመለሳለሁ። ቆንጆ ሆኖ ነው የደረሰልን። በጣም የሚያምር ከለርፉል የሆነ ለጤናም ደግሞ ተስማሚ የሆነ ነው። አሁን ደግሞ በእቃ ላይ አድርጌው ደግሞ ይዤው እመለሳለሁ። ይኸው ተመልካቾቼ የዛሬው እንደዚህ መኮረኒያችን በእንደዚህ አይነት ሁኔታ ቆንጆ ሆኖ ደርሶልናል። በጣም ቆንጆ ነው። እንደዚህ አድርጋችሁ ደግሞ ቀለል ያለ የመኮረኒ አሰራር ነው ዛሬ ያሳየኋችሁ። በጣም ነው የሚጣፍጠው እና እንደዚህ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ ተመገቡ። በጣም ይጣፍጣል። እንደ አማራጭ ደግሞ ይሆናል አንዳንድ ጊዜ ከእንደዚህ አይነት ነገሮች ጋር ቀላቅለን እንዲህ ስንመገበው በጣም ቆንጆ ነው። እንዲሁ ለመብላትም ይጋብዛል እና ከለሩም በጣም ያምራል። ጤናማ አሰራር ነው እና በቀላሉ እንደዚህ አድርጋችሁ ሰርታችሁ ደግሞ ተመገቡ እላለሁ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።